በ2021 በኢንስታግራም፣ ቲክቶክ፣ ዩቲዩብ እና ፌስቡክ ላይ በርካታ ተከታይ ያላቸውና በሚሊዮን የሚቆጠር ገንዘብ መስራት የቻሉት አምስቱ ግለሰቦች። በቅድሚያም ኢንስታግራምን እንመልከት። ከአንድ ቢሊዮን በላይ ወርሃዊ ንቁ ተጠቃሚዎች አሉት። በዚህ ማህበራዊ ሚዲያ በርካታ ሰዎች በወር ውስጥ በሚሊዮን ዶላር የሚቆጠር ገንዘብ ይሰራሉ። ከዚህ በተጨማሪም ብዙ ተከታዮችን በማፍራት ተጽዕኖ ፈጣሪ ከተባሉ ሰዎች ተርታ መሰለፍ ችለዋል። ኢንስታግራም ላይ በርካታ ተከታይ ካሏቸው ሰዎች መካከል አምስተኛ ኬሊ ጄነር 252 ሚሊዮን ፎሎወሮችን በማፍራት በኢንስታግራም ደረጃ አምስተኛ ላይ ተቀምጣለች። የኬሊ አካውንት ሙሉ በሙሉ ስራዋንና የግል ህይወቷን የሚያሳይ ነው። ኢንስታግራም ላይ ደግሞ ለአንድ ፖስት እስከ 1 ሚሊዮን ዶላር ይከፈላታል። አራተኛ አሪያና ግራንድ 254 ሚሊዮን ፎሎወሮች አሏት። ዓለም ላይ ከሚገኙ ዝነኛ ሙዚቀኞች ውስጥ ከግንባር ቀደምቶቹ አንዷ ናት። በኢንስታግራምም ስራዎቿን በመልቀቅ ተጽዕኖ ፈጣሪ መሆን ችላለች። በአንድ ፖስትም ከኢንስታግራም እስከ 800 ሺህ ዶላር ድረስ ይከፈላታል። ሶስተኛ ዘ ሮክ 256 ሚሊዮን ፎሎወሮች አሉት። በበርካታ ሙያዎቹና በሰውነቱ ግዝፈት ይታወቃል። በኢንስታግራም ላይ በሚያጋራቸው ቪዲዮዎችም 256 ሚሊዮን ፎሎወሮችን በማፍራት በኢንስታግራም ተጽዕኖ ፈጣሪዎች ዘንድ በሶስተኛ ደረጃ ተቀምጧል። ሮክም በአንድ ፖስት እስከ 1 ሚሊዮን ዶላር ድረስ ያገኛል። ሁለተኛ ክርስቲያኖ ሮናልዶ 318 ሚሊዮን ፎሎወሮች አሉት። የእግር ኳስ ኮከቡ ክርስቲያኖ ኢንስታግራም ላይ አንድ ፎቶ ሲለቅ ከኢንስታግራም ከ1 ሚሊዮን እስከ 5 ሚሊዮን ዶላር ድረስ ይከፈለዋል። አንደኛ በአንደኛ ደረጃ የተቀመጠው ራሱ ኢንስታግራም ነው። 408 ሚሊዮን ፎሎወሮች አሉት። የኢንስታግራም ኢንስቲትዩሽን ራሱ ኢንስታግራም አካውንት አለው። እዚህ አካውንቱም ዜናዎችን በማጋራት ይታወቃል። እዚህም 408 ሚሊዮን ፎሎወሮችን በማግኘት በአንደኛ ደረጃነት ተቀምጧል። በቀጣይ ደግሞ የቲክቶክ ተጽዕኖ ፈጣሪዎችን እንይ። ቲክቶክ የተገኘው በ2017 ነበር። በስራ ላይ በቆየባቸው አጭር ጊዜያትም በቢሊዮን የሚቆጠሩ ተጠቃሚዎችን ማፍራት የቻለ ድንቅ የሞባይል መተግበሪያ ነው። ታዲያ ቲክቶክ ከመጣ ጀምሮ ያፈራቸው አምስቱ ድንቅ አካውንቶች የትኞቹ ናቸው? አምስተኛ ዛ ኪንግ 63.2 ሚሊዮን ፎሎወሮችን በማግኘት ቲክቶክን በአምስተኛ ደረጃ እየመራ ይገኛል። አንድ ቪዲዮ እስከ 41 ሺህ ዶላር ድረስም ይከፈለዋል። የሁለት ልጆች አባት የሆነው ዛክ ማስራዎችን ቲክቶክ አካውንቱ ላይ በማጋራት ይታወቃል። አራተኛ ቤላ ፖርች 78.7 ሚሊዮን ፎሎወር በማግኘት ቲክቶክን በአራተኛ ደረጃ እየመራች ትገኛለች። በ2020 አፕሪል ላይ ቢሆንም አካውንቷን የከፈተችው በዚህ አጭር ጊዜ ውስጥ ይህንን ሁሉ ፎሎወር ማፍራት ችላለች። ቀልድ ስራዎችን በመልቀቅ ትታወቃለች። ቲክቶክም በአመት ውስጥ እስከ 1 ሚሊዮን ዶላር ድረስ ይከፍላታል። ሶስተኛ አዲሰን 82.6 ሚሊዮን ፎሎወሮችን አፍርቷል። በአመት ውስጥም እስከ 5 ሚሊዮን ዶላር ድረስ ከቲክቶክ ገቢ ታገኛለች። ሁለተኛ ኮቪላም 102 ሚሊዮን ፎሎወሮችን በማግኘት ቲክቶክን በሁለተኛ ደረጃ እየመራ ይገኛል። 15 ሚሊዮን ፎሎወሮችን ደግሞ በሁለት ሳምንታት ውስጥ ብቻ ነበር ማግኘት የቻለው። በአመትም እስከ 2 ሚሊዮን ዶላር ድረስ ከቲክቶክ ገቢ ያገኛል። አንደኛ ቻርሊ ዲያሜሊዮ 122 ሚሊዮን ፎሎወሮችን በማፍራት ቲክቶክን በዚህ ሰዓት በአንደኝነት ደረጃ እየመራች ትገኛለች። ዩቲዩብ ላይ ቢሆንም ከ9 ሚሊዮን በላይ ፎሎወሮች አሏት። የዳንስ ቪዲዮዎችን በማጋራት ነው የምትታወቀው። አንድ ቪዲዮም እስከ 100 ሺህ ዶላር ድረስ ቲክቶክ ይከፍላታል። በቀጣይ ደግሞ በርካቶች ሚሊዮን ዶላር የሚያፍሱበትን አፕሊኬሽን ዩቲዩብን እንመልከት። በዩቲዩብስ አምስቱ ሚሊዮን ዶላር የሚያስገቡት ግለሰቦች እነማን ናቸው? አምስተኛ ኪዲያና ሾ 82 ሚሊዮን ሰብስክራይበሮችን በማፍራት ዩቲዩብን በአምስተኛ ደረጃ እየመራ የሚገኝ አካውንት ነው። ይህ ለህፃናት የተከፈተው ቻናል ዲያና በተባለች አንዲት ልጅ የተፈጠረ ነበር። ቪዲዮዎቹም የእሷን ህይወት የሚያሳዩ ናቸው። በዚህ ሰዓትም በአመት ከ69 ሚሊዮን ዶላር በላይ የሚሰራ ቻናል ሆኗል። አራተኛ ፔውዲፓይ 110 ሚሊዮን ሰብስክራይበሮችን ማፍራት ችሎ ዩቲዩብን በአራተኛ ደረጃ የሚገኝ የጌሚንግ ላይቭ ስትሪሚንግ ቻናል ነው። በአመትም እስከ 80 ሚሊዮን ዶላር ድረስ ይሰራል። ሶስተኛ ሴት ኢንዲያ 111 ሚሊዮን ሰብስክራይበሮችን በማፍራት ዩቲዩብን በሶስተኛ ደረጃ እየመራ ይገኛል። በህንድ የሚገኝ የቴሌቪዥን ጣቢያ ነው። ፊልሞችን፣ ድራማዎችንና በርካታ ሾዎችን በማስተላለፍ ይህንን ሁሉ ሰብስክራይበር ማፍራት ችሏል። በአመትም እስከ 120 ሚሊዮን ዶላር ድረስ መስራት የሚችል ቻናል ነው። ሁለተኛ ኮኮሜሎን 116 ሚሊዮን ሰብስክራይበሮችን በማፍራት ዩቲዩብን በሁለተኛ ደረጃ እየመራ ይገኛል። ይህም ቻናል ቢሆን የህፃናት ቻናል ነው። ቻናሉም የሚያሳየው እናቶች እንዴት አድርገው ልጆቻቸውን መንከባከብ እንዳለባቸው ነው። በአመትም እስከ 100 ሚሊዮን ዶላር ድረስ ገቢ ያገኛል።
አንደኛ ቲ ሲሪየስ 189 ሚሊዮን ፎሎወሮችን ማግኘት የቻለ የዩቲዩብ ድንቅ ቻናል ነው። የዚህ ቻናል ባለቤት በአራተኛ ደረጃ ላይ ያየ ዩዲዩፓ የተባለው ቻናል ባለቤት ነው። አሁን ላይ ፊልም ፕሮዳክሽን ሆኗል። ፊልሞችንና ሙዚቃዎችን በመልቀቅም ይታወቃል። በአመትም ከ100 ሚሊዮን ዶላር በላይ ገቢን ያስገባል። እነዚህ ግለሰቦች በአመት 100 ሚሊዮን ዶላሮችን ገቢ በማድረግ ሀብታም ከተባሉት ተርታ መሰለፍ ችለዋል። እርሶስ ምን እየጠበቁ ነው? ቻናሎን ይክፈቱና የሚገባውትን ገቢ ያግኙ። እኔ ግን እዚህ ላይ ላብቃ። ዜና አዲስ፣ ሁሌም አዲስ።